ودي أسنة تلفزيون تمل كاتشوش يكابينا به رسب يبركاتا تاريكوش بالبيتنو يحديا اسلاموي منغست يمج عرشامري يهونوت إمام حسن إنجامون يتملكته بركاتا كرسنا تاريكن كمسارتو يايازة يالتنقر اللات وردا كمهونو أنزار بركاتا سراوش مسراتن دمي أسفلقو يورداو أمراروشن يمهبر سوابالاتي قلز ألو كابينان كأسلمنا هيمانو توجي إليي تومايت يمي تشالنو متو پرسنت مسلم نو مهبر سبو يميلوت يورداو نواريوش بتلي لزيم هون قدمت يا هيمانو تو يكابينا أباتوش يابركتو تستوازو كلا علمي بالايدا لم يكدمت يكابينا مهبر سب چگروش ودت لالك أباتو جزندب موسد بكلالو شريعوي مفتيوشن يابجولت نبر ياو الناس ننجامو جزاك شون إني مثلاً يا البيبل يا سالفوت يا بس بدين قدام بجهادنا يا سالفوت مسلمنا لما أصفات إنجي بحلاوي إنتون منو أتش بلو جزاك أنتو ألت تكمل بتم جزاك هولو يسوت مسلمنا ما أصفات نبر يوقتو أكالني لشريعة يتدادر الوقتو قرينيتو كمچه جمرونو كحسن اونجمو تبلو بتام جگنا يدين سو نبارو ياو كنسو جمرو يالو نگر بشريعانو يتدادر يالو كذا بفتم يالو بشريعانو جن كذا بحالا يالو نگر بدن باقو تنسلمناك حسن اونجمو بشريعانو يهن بهرسب يمرا ولما وچن ياغرو لما وچن نزبي مولا شيخي مسلوتن هولو سبسبو سلا شريعه يمرى نبر يجمع وباجفار حالو بشريعه قدا سيت سندر بشريعه انددار انددان دانينتون دمو بشريعه انديون بحديث بالقران اندمرى يا يازن نبر الذي لمتكس عين من اللي كذي ياو بدين الإسلام يمتى تواقت على حسن الجمو كمن جست قار تواقت على مالتنا من جست تواقعني كعواش ملسو عند أباج فادم بدرس أنت مراسلو هين لما ريتنا لسلطان هيدا لما واقعوا لدين الإسلام منه لإله كلمة الله نو إني مواقعوا له هي ملس كمل لسا طورنا تنقتلوا ما سلم من جمروا بزو بوتاوچ አሉ ያሰለመ በሰባት ቤት ጉራጌ ውስጥ መስጊድ የሚባል አከባቢ አለ አጠቃላይ ሁሉ እዚህ አከባቢ በደቡብ ትልቅ እስልምና መሰረት የጣለ ሐሰኑን ጀሙ ነው ማለት እና ሴቶቻችን ሲጋቡ አሸፋፈን አሁን ምናልባት በደንብ ከተመለከታችሁ ከሌላ ብሔር ከደቡብ ብሔር ብሔረሰቦች ክነታችን ራሱ ይለያል አለባበሱ ጸጉር ክፍት እንዳይሆን አይፈቅድም ና ሸከረ ሴቶች ጸጉራቸውን ሸፍነው በሸሪዓ ነው ያስቀደ ያለው አመት ባሉም ደግሞ ቀድም እና አባቴ ያስቀመጡት ኡዱህያው ቁርአን በነገረ መሰረት ሐዲሱ ነብዩ አለይሂ ሰላቱ ወሰለም በሐዲስ የተናገሩትን አይነት ያስቀዳል በአቅሙ ዘልፎ የሚመጣማ አለ በኦገት ግን ከፍተኛ ከፍተኛ ይሄ ኦገት ከመንግስት በላይ ይሄን ቀበና በረሰብ ማስተዳደር ያዘ ተቋም ነው ይላል እኔ በበኩሌ እና ከባድ ቦታ ትልቅ ቦታ አላቸው በመክር በቅጣት እንዲብሉ አልፎ የሞጣው በትፋት ቀደም እንደተነገረው ባሁን ጊዜ አንድ ሰርግ መደገስ 100 ሺ 200 ሺ አይበቃ በ500 ብር መህራን አስረው ከዛ በመጀመሪያ ተግባሪ ራሳቸው ናቸው የውገቱ መሪ ልጃቸውን በ500 መህር ተቀብለው ሰርግ ሳይሰርጉ ቤታቸው ሸኛት አንድ ሴት ልጅ አጥበራቻቸው በዚህ በእንትን ዳሯት ሁላቸውም በዚህ አይነት ያው ራሳቸው ተግብሮ ነው የሚሰጡት ከዛ ሌላው ይፈራል ይሄን ነገር ካደረኩ የውገቱ መሪ እንዲያደርጉ እኔ እንደላደርግም ብሎ በጣም ይከተላቸዋል በዲን አልኢስላም ያለን ቁርኝት አሁንም ማንኛውም ቦታ አንድ እኔ 99 ከመቶ አንድ ክርስቲያን ወይም ደግሞ ጴንጤ
አለ አይደለም በራሴ ማቆ ነገር የለም 100% ሙስሊም ነን የቀቢና ቢረሰብ 100% ሙስሊም ነው ከዚህ ጋር ታይዙ ያራፋን በዓል የጾምን በዓል ከሆነ እንዴት ያይጠቀም ነበር እንዴት ይገልገል የምንግሮች እና ያለ ከዛ ውጪ መሻይኮቻችን አሉ መሻይኮቻችን ወደ ከ30 በላይ መሻይኮቻችን አሉ ዋና ዋናዎቹ ዘቢሞላ ሰይድ ጀማሉን ይቀጥበ የፊቃዶ የሩሙጋ የቀጥበሬ የ ጣጤሳ የውጥኝሺ ብዙ ናቸው መሻይኮቻችን ስለዚህ እነዛ መሻይኮቻችን ለዲናቹ ለእስልምና መሰረተ ልማት በሌለ ጊዜ ዋና ዋንቶ ነው እስልምናን ያመጡት ይቦንዝ ሙላትን ዋና ዋንቶ የወር ምግባቹን ስንቃቹን ይዞ ለዲናቹ ሂዶ እስልምናን አስፋፍቷል መውሊድም የጀመሩበትም እስልምና እንዴት ይስፋፋል ማህበረሰቡን እንዴት እናገኛለን እንዴት እናስተምራለን በሚል ጽንሰ ሐሳብ ነው እኛ እሱን ይዘን ነው መሄድ አለብን ይያስባለሁ ምክንያቱም እነዛ ሰዎች ለዲን ያላቸው ትኩረት ለዲን ያላቸው ጥንካሬ ከባድ ነበር ዛሬ በዚህ ልክ ጠንካራናን ወስንል ግን ያው ጥያቄ ምልክስ ነው ያለ ነው እነሱ ዋና ዋንተ ነው ዲን ያመጡት ምግብ ሳይበሉ ሳይመቻችላቸው መንገድ አንነበረም ድልድይ አንነበረም መኪና አንነበረም ስለዚህ በዚህ ልክ ነውና ያወረሱን መቻቻልን ነው መከባበርን ነው አላህ ያየ ሰው ሳይ ወንጀል አለ መስራትን ነው ያ የልጅ ልጆች ይወረሳል ጥፋት ወንጀል ማን በዚህ ልክ በሃያ በኢማን በዲን ነው ያስተማሩና እሱን እንዲስፋፋ እሱን የመውረስና የማወራረስ ላይ ነው ያለነው በዲን እስልምና ላይ ነብዩ አለይሂ ሰላቱ ወሰለም 72 ወይ 73 ወይም 72 ቦታ ይከፋፈላል ዲን እስልምና ብለዋል የተለያየ ራእይ ይመጣል የተለያየ አመለካከት ይመጣል እስካሁን ቀቤና በረሰብ አልተቀበለሁም መጀመሪያ የተያዘው ምንም እንከን የሌለው አይነት አካሄድ ስለሆነ ከሱ የወጣ ነገር የለም ለምሳሌ ልበልህና የዘብሙላ ሼህ ዋና ሀጅ ስሩር ይሰጡት የነበረው ዑለማዎቹም በየቦታው እከሌ ኦሮሞ ነው እከሌ ትግሬ ነው እከሌ ጉራጌ ነው ሳይሉ ዑለማ ብቻ ሰብስበው በየቦታ ስለ ዲን እንዲያስተምር ያከፋፍሉ ነበር ኦብዩ ማለት ነው ቀጥሎ ሀጅ በድሩ በእኛ እድሜ የደረስናቸው ስለሆኑ ሀከዛ እነሱም ደግሞ ቀጥለውበታል በዚህ ለምሳሌ ያህል በኢትዮጵያ ውስጥ የጾም ረመዳን ደኺላፋት ነበር የሚፈታና የሚያዘው ሀጅ በድሩ ናቸው ከሀጅ ማመሳኔ ጋር አላህ ይርሐማቸው ቀጥ ያደረጉ በምን ሱሙ ለሩየቲሂ ወአፍጥሩ ለሩየቲሂ ያለው الحديث ጨረቃ አይታችሁ ፍጡ ጨረቃ አይታችሁ ጾሙ ያለውን እንድረጋጋት አድርገው በአዲስ አበባ ተወያይቶ ሁሉም በሬዲዮ በሚዲያ ሰምቶ እንዲጾምና እንዲፈታ ያደረጉት ሀጅ በድሩ ናቸው እዛን ጊዜ ይሄ አሁን እየተደረገ ያለውን ነገር ትምህርት በከፍተኛ ደረጃ የሚያስከትሉና የሚያስተምሩ እነሱ ነበሩ መጥፎ ነገር ያለ ቦታ እሩጣው ሄደው ከወገቱ ሌላ ምን ነበራቸው በየ15 ቀኑ በየሰፈሩ ዙረው ሽማግሌዎች ባሉበት ሊቃ የሚባል ነገር ነበር በዛ ላይ ሐዲስ ይቀራል ሸሪዓ ህኩም ይነገራል ሰው በዚህ እንዲመራ ያደርጉ ነበር በየ15 ቀን እስነይ ሰኞ ቀን ማለት ነው በየቀበሌው እነሱም ወገት ለብቻ ይሄዳል እነዚህ ደግሞ ዑለማዎች ደግሞ ለብቻ በየቀበሌው እየገቡ ያስተካክሉ ነበር ስለ ሸሪዓ አሁን አዲስ ነገር ለምን መጣ አንልም ያው ሐዲሱ ተናግሮ አስቀምጦልናል የተለያየ ነገር ይመጣል በዛ ግን እኛ ጎራ የሚን የሳር ወይም ቀኝ ግራ የሚን ነው ነገር የለንም ቀጥታ መጀመሪያ ያዝነው መንገድ ቀጥታ የመሆኑን እኛ 100% አረጋግጠናል ስለዚህ በዛው ነው የሚሄደው እዛው ውስጥ ሸሪዓ የሚካልፍ ነገር ካለ ለምሳሌ እክትላጠ ንሳ ሴትና ወንድ የሚገናኝ ከሆነ እኛም እንዋጋዋለን ይሄን ሴትና ወንድ እራቁቱ የሚሄድ ሴት ካለ በዛ ላይ እኛም እንዋጋዋለን ሌላ ሰርጋችን በሸሪዓ ነው ቅድም እንደነገሩ በአሁኑ ጊዜ ይሄ አናሺድ የሚነገር መጥቷል እንጂ በባህል ቁጭ ብሎ ሸሪዓ በሚያዝ መሰረት ክብ ሰርቶ ነበር ልጅቷን የሚድሩ አሁን ይሄ አናሺዳ የሚባል ነገር አለ እሱን ስንሰማው ምንም መጥፎ ነገር የለውም አናሺዳ እሱን ይያለ ሴት ልጅን ይድራል ወንድ ልጅን ይድራል ማለት ነው ሽምግልና ብዙን ጊዜ በርግጥ በመስክር ብቻም አይደለም ባህላዊ የማውጣጣት እንትን አለ ችግር ፈጣሪው ራሱ እንዲያም ይደረጋል ሌላውም ደግሞ ይቅርታ እንዲጠይቅ ይደረጋል እንግዲህ
ያው ሽምግልናው በየአይነቱ በየፈርጁ ይለያያል ከጥቅም አንጻር ሲሆን ሊሆን ይችላል በቂም በቀል ሊሆን ይችላል እንደ ሁኔታው አይቶ ሽምግልናው ያው በዚህ አጭር ሰዓት ውስጥ ማብራራት ምናልባት አንቀጽኩቹ ባይቻልም የማስታረቅ ስራ ሁለቱም ወደው ለምሳሌ በፍርድ ቤት ደረጃ ቢሆን መቼም አንዱ ያዝናል አንዱ እነተኛ ይሆናል ያው በመስክርም ሊሆን ይችላል አይታወቅም በሽምግልና ግን ሁለቱንም ባረካ ሁኔታ በረኩ ሁኔታ ይጨርሳል ሽምግልና ጥፋተኛውም አሁን በፊት እንዳልኩ በመስክሮች ብቻ ሳይሆን የማውጣጣት መስክሮች የሚያስፈልግበት ሁኔታም ሊኖር ይችላል ራሱም አለያም ራሱ እንዲያምን ይደረጋል ካመነ በኋላ በሽምግልና ነገሮቹ ሁለቱም ክፍል ካመኑ በኋላ ቁጣቱንም አምኖ ነው የሚቀበለው ስለዚህ እንግዲህ የቁጣቱ አወሳሰን በብር ሊሆን ይችላል በከብት ሊሆን ይችላል መሬት የገፋ ከሆነ ደግሞ መሬቱን መልሶ ቁጣት ሊሆን ይችላል አቅሙንም አይቶ ነው ሽማግሌ ዝም ብሎም አይደለም ይቅር ለአላህ ብሎ በዲናችንም በሃይማኖታችንም የሚፈቅድ ስለሆነ ቁጣቱ ራሱ በይቅርታ የሚታለፍበት ሁኔታ አለ የሰዎችን አቅም ታይቶ ማለት ነው የሚቀጣው አካል ጥፋቱን ካመነ የወሰደው የበደለው ነገር ከመለሰ ለምሳሌ ንብረት ሊሆን ይችላል መሬት ሊሆን ይችላል በድንበር የገፋው ነገር ሊሆን ይችላል ያንን ከመለሰ ወይም ደግሞ ድብደባ ሊሆን ይችላል ድብደባ ከሆነ ግን ቁስል ሊሆን ስለሚችል ቀላል ካልሆነ ግን የግድ ነው ይቀጣል ቁጣቱን ግን አምኖ ይቀጣል አምኖበት እሱም ደግሞ ይሄ ህግ ቦታ ተንገላቶ ሄዶ ስራው ፈቶ ስላልሆነ በባህሉ ህግ ሲሆን የበለጠ ደስተኛ ይሆናል የቀቢና አባቶች ከዚህ በፊት በሃያት አግኝተው የነብዩን ናፍቆት صلى الله عليه وسلم كوليوش غار هونو يكومو كوموت يهنن سياستاوسو كمناغر يليك لما الكاسي داد جوال وانا اگر طباكي كوتو يشنا فقادو شيشنا حيوشنا جو هلو انا عجبادر الدين يفرا جوال يبجزي جزي درسنا يبجيو درسانا جو ይሄ ቁጥብ ነው ያኛ ሙሰርፍ ነው ዘብ ምላሻዎች ሙሰርፍ ናቸው ሀድራን ማግብ እዘን ሙሳድ ሙታልም ረመዳን እዛ እንዴዳለን ይሉል ጊዜ አይ ከሳቸው ይሞታለሁኝ በጣም ወዳቻለሁ በቀቤና በህረሰብ ማንኛውም አይነት ችግሮች ሲከሰቱ ወደ ኦገት ስርዓቱ የሚወሰዱ ሲሆን የኦገት ስርዓቱም ከሸሪዓው አንጻር ታይቶ ፍርድ የሚሰጥበት ስርዓት ነው የቀቤና የኦገት አባላትና አማራሮች ገና ሲታዩ ችግር መፍታት ችግር የማይሆንባቸው መሆናቸው የሚታይባቸው መረጋጋትና የአዋቂነት መንፈስ የሚነፍስባቸው በሻሻ ሰዎች ዘንድ ተቀማምጠን የቀቤናን የኦገት ስርዓትን ያብራሩልን ይዘዋል አብራችሁን ቆዩ ወቀት ስነ ስርዓት ባህልና ታሪክ አለው ቀቤና ዛሬ ሲጀመር ሳይሆን ሲወረስ ሲያዋርሱ የነበረ ውርስ እኛም ተቀበለን እየተካፈለ ያለ መተዳደሪያ ደንብ አለ ሰዎች ዳና ምሰራሉ ጥፋትን ያጠፋሉ ዳና አግባቡ ሳይበዳደል እንደሚኖር አንድ ነገር ደም መጥፎ ነገር ደም ሲከሰት ደም ወዳውኑ ሽማግሌ ይመጣል ለጥፋቱም ደም መረጃ አለው ያ አጥፊ ደም ወደ ክስ እንዳሄድ ሽማግሌ ራሱ በባህል በታሪኩ ለማስተር ወዳውኑ ይጠራል ይሄዳል በነቀጠሩ ይይዛል ሁለት ተባቱ ይዞ ወደ ማስተርቅ ይገባል ወቀት ያለው ስርዓቱ ይሄ ነው አን በድሩ ሁሴን የመማ ኒ በድሩ ሁሴን ባለው ወቀቲ ሰብሳቢ ዳኛ አብዶ ሁሴን ተባለው የቀቤና ወገት ባለ ሰብሳቢ አንይ አምርቹ እኔ የምለው ቀቤና ይህን ብሔረሰብ የቀቤና ብሔረሰብ ቢሬ ለማላ እናንከ ነጀመን በፊት ጊዜ ከቀደም አይቻችሁ ይጀምሩ ምናልባት ገግየስ ገጉስ ቻለ ወገት ይሆንልኝ ራሱ የቻለ የቀቤና ብሔረሰብ ወገት ተብሎ የሚጠራ ስማለው ፍርሽን ጉትዮስ ፍርሽን ባለው ስራስካጅዮስ ስራስካጅ አለው
ሊቀመንበር ይወስ ምክትል ሊቀመንበር ይወስ ኩሪዮት ድጉም ያሰጎ ድርሽ ይወስ የሁሉም ፋንታ ፋንታው አለ ወጎ ድርሽ ይወስ የሥራ ድርሻ ይሻላል ቢተማሪ ዱሳን የመጀመሪያ የተጣለ ያስታረቀ መመቱ ቢተማ ምች ፍርድ በቁርአን ባ ወደ ፍርድ ቤት አይሄድም ራስ በራሱ ያስታረቀ ቂጣት ይወስ ቂጣት አለው ቶሮሲ አሁን ለመቾ ማን ያቂጣት ይወስ ወከት ተብሎ ከተሰየመ በኋላ አፍሮ የመጣው ታታለ ወሰነም አሁን ወሰነ ቁጥሩ ከበርሃሮ ቂጣት ይወሰነ እንደባ አዲስ ገና ተገኘለት የሚቀጣ ወይንም የሚወሰን አይደለም በፊትም ተወሰነ የተቀመጠ ቁጣት ደነገገም አሁን ይወ ወቆ ከዚህ ጋር ተዋውቆ ከነይ ተቀመጠ ايه بأفوشن عم تفعي اسكب مطال ما النوريان عندي سوي مطال اكرر ايو ايو مطوفان يا ايو مطاو سوي وما يبقى تقرال دمو جامسان ايو ساسا ينسين توفان دمو سوس تايا انا تاتر تكوشوان نيو انا تاترو هو نبلو لمقدل يفلقو لم تبقو ميت ولد مطوشي برمان كامل مكينة شتو ايو ريان ماكينة يقدروا قولا طيب بيتا سجين بيت طوفان باتن متو سلاسة شبنكا مدالي مدالا قولنگا مدالا مدالا يمنلو نگر عال اندازيو المساسطو سايتا وقت ليلا نگر كلانو يقدر قولا لما لايكو بيت باتن سباشي بيت انگت بيت انتوج انجيز يسبرا قولا ኢታቲ ወሰነ መጥበብ ከበከም ይባታ ያው ከታታ አለው አንድ እጅ ከሆነ 100 ሺህ ብር ይከፍላል ታንቀን ጥሮቶች ያው አምስት ጣቶች ናቸው አንድ እንደያለ ከሆነ ታንቀን ምሮጆች ተቆርጦ ከሄደ ከበከም ይባታ 100 ሺህ ብር ለምለው ከተምሮ ጎር ሁለት እግር ከቆረጠ ለምጥብ ይባታ 200 ሺህ ብር መጫታ ይወሰ ለጆሮ ማለው ሰኖታ ይወስ ዳፍጫም ማለው እንደዛው ያብሪያዩ እዚህ ለከንፈር ማለው እንኮታዩ ለጥርሳለ ኢሌታዩ ለአይንም ለአይንም ያለፋለ ከመዝሩሜ ቾታዩ ለአንዱ ለዚህ ለአንዱ ማለው ተነዩዩ ለሁለተኛው ማለው ደወሰንም ወሰንም ሁሉ ተወሰነ ተወሰነ የተቀመጠ ነገር አለ ካወሰነና ሲንገ ግቢ ይገትሮ ይጎረ እን ተወስኖበት ወገት ወስኖበት ቶ የሄደር ከሆነ ይከለም ጥብኩም ይተቀጣናስ ያ 200 ሺህ ብር ገና ይከፈላል እንደገና ይከፈላል ባዲ ሽፍሽንስ ከአገር ደሞ ይወጣል ወደ ህግዶአልና ይሄንን ነገር የወገቱን ትጥሷል መተዳደር ደምቤችን ጣሾይን በመተዳደሪያ በወገት መተዳደሪያ ደም ጥሶ ወደ ሌላ ከሆነ ለራሱም አይበጅም ህግ ይከፈላል ማህበራዊ ኑሮች ፍሽንስ ወለጭ ያዩን ለሰርግ ደግሞ አለ አልፋቴው ይሁን ለለቅሶ ማለት ሰስ በለሽ በታነቁናም ባ ከሶስት ቀን በላይ ማንም ሰው መቀበል የለበትም ኑሮ ማድረግ የለበትም ወለጭ ያው ሳንቲ ለሰርግም ደግሞ ምሳሌ አለ ንካህ ወሰነው ምዩ ለንካህ ስናስ የወሰነው ምሳሌ አለ ማንም ቢያቶ ራን ባ ደግሞ ብዛት ሰው መሄድም ክልክል ነው አይ ኢጫ ኢኮርቹ መንግስት ፍርድ ቦኮን አሰማን ባንዴ ጂኒ ከጦበታን ከመንግስት ወይን ከፍርድ ቤት የማይሰሩ ነገሮች እኛው ጋር የኛ የዚህ ቀቢና ወገት ነው ለንተው በዛ አይነት ነው ይሳራ ለምቂያንጋ ለተኛ ካጎ መንከስ ዓለሚ ሙፍቲያ ሁሽኒት ዓለሚ ሙፍቲ ይሄን ደሞ ይሄን ሁሉ ሳሪ ሲወሰድ ሙፍቲ በፍታችን አስቀምጠን ዓሊም አስቀምጠን ነው ይሄን ምሳሌ አጠና በርገም ጉነተም እስ ሙፍቲያ ካን አሊማን ተበርገን ሁሉ ወሰን ሙፍቲዎቹ ጋራ ወይንም ከአሊሞቹ ጋራ ሁሉ ተወያይተን ይሄን ነገር በምን ይወሰናልን በሸሪዓ ደም ነው የምንሄደው ሸሪዓ እኮ አራፋታ ደም ቢሆን ደሞ ሌላ ቀና ለአራፋ እንኳን ደምባል ባህል ያንድጉ ምርቼን ደም ቢሆን አሁን ለአራፋ ደምባለው ለበዓላቶችም ያለ አግባብ ማውጣቱ እኛ ጋር ከክል መሆኑን እንድናስተው እኩ ቢሌሉ አልহামዱሊላህ ኩሸከሪች ሜቀራ እኛ ጋር አልহামዱሊላህ ብሎ ዳው ቁህና ሸ
قولتي تشومي كدوب وميكي شالت فشي على بام عطشي نبرا اول يلي يملو زفر او تشي اندجي ادرقا لكلو مالت يوبيا شريعة انت ممتين كأي ازل لها شريعة او دمو يعززو ياو ارس برس تقنعيتو يادو او عقصدتو تشجروا نزيو عدو يمي عدو يكرف انت يوسف اني واسل هم بعرفا دمو من يلي لو كهونا ولو زبروا سياسة يا لو تبي تسويش يا لو تقول تني دم بدي تجامله أوقات النجع خبر هذا كم هاي بعدي أوقات هالشيء كم هو زاري خلاص كذا كرايد لما لا أن إيلو يا سبات أبى تشتري يا يا سالم بيجي سبات أبى تشتري ثوب توكسيسن زملو سيال كباب برو سيال كباب برو إيه هو بيجي على السوالف ناون قتيز وتعتين قت أون سنة نيو. إني أنا مو أون لك أري وتعتوش لك مو هي سنة سمر نو يا أخي. نيني ولا ناون سنة نيو. نعم فترن كراسا تشل جارا يبي الناس كده وما. إستان قد راجن قجي هسالي كم بري فت إن فتح هذا ألين كيس. دراسا تشوف ده مو كم فترة وراسا تشوف ده مو سنة نيو. هي نجار إندي أو كو يمن نجار. كان روسا قا روسينسيس. إيه أو قت كرينا أو قت دي لم دولا ما أدرك. إزروك عينتين قتلتني يو. نسمى هو تقبله وبدري عينتين يدو عاد. نين ورن بيج. نين يوم دم لايكون نو لايكون. تما ما توان زيامانو. عندنا تزيد تقبلناه أسكتلناه من يدو كابينا وكذا. بكابينا وردا يتلايا يو يقابتشا عينتوش سينورو تيجو موساد ألفا. ورسنا تقلو مقبات يمي بالونا جو سلن زيه يتدارين توج يماه برسب وابات توج اندي سيلو ياسر الدالو اي كاليلي جتا زاري بدرو اباتي مرتو يهدال نبا زاري سات اللي جنا اللي جتا اسمان مالو هيدو نيكا ماسرنو جي تاتا يل هيدو غنزبيزو هيدو ازاي دينا نيكا اسرين يلال هيدو ياسران إن بيبلوم ما يشيلهم أباتهم إن دروا إن بيعلم إن بيكالا ما يشيلهم قادي ياسر عن يالتلا لش ترى نجعش بمره ما تايل لش درون ديت نبلي يا غنزب يا الله سو يناتو قن بيرف اللي قال كبو يا أبات وكلهم أقوتال يا أباتي كله لا بيرف اللي قال نبر بس من بتعات أمي وستال نبر سرق سرتو سرق نبر سرق سرق إن ديت مش مشكلة نامي تيجي كم مجمرا سيتاي اباتي زمدو ايزو هدا يتايقال چاتا ايزو مجلس قا ايزو هدا يلمنا كلمنا غير طرو سو كانا زاري مسطا يالقال يانيا كيدالو بلو السطم كالا قطرو يابطال زاري نغيلا نغيلا لملسو او غابيتشا سنا سرااتو بقبينا بارات ملك ينا ياله በአንደኛው ያው ፈላጊው ይሄዳል ሽማግሌ ይልካል በዛ አይነት ተፈጻሚ ይደረጋል ሁለተኛው ደግሞ ጠቅሎ መግባት የሚባል ነገር አለ በዛ መልኩ ይገባል ከገባ በኋላ ሽማግሌ ይመጣል የኒካስ ስነ ስርዓት ተደርጎ ደግሞ ይጋባል ሶስተኛው ደግሞ ጠለፋ የሚባል አለ ይወዳታል በመውደዱ የተነሳ እንግዲህ ሌሎች ደሞ ይጠልፉብኛል በሚልም ታሳቢ አድርኩ ይጠልፋል አልፎ ሌላ ቦታ ይወስዳታል
ከወሰደም ደሞ ግንኙነት የሚባል ነገር የለም ከጓደኞቹ ጋር ሸሪዓችንም አይፈቅድም አይገናኝ ማላቸው ወጣቶች አሉ ሌሎች አሉ ሌላ ቦታ ይሆኑና ሽማግሌ ይልካሉ ህጋዊ የሆነ ስርዓት ይፈጸማል ሽማግሌ ይሄድና ይነጋገራል ከተናገሩ በኋላ ደሞ ሽማግሌ ለኒካ ስርዓት ስነ ስርዓት እንዲፈጸም የአጎት ልጅ ወይ ወንድም ይሞታል ለምሳሌ እኔ ወንድም ሊሞት ይችላል ወይ እኔ ሊሞት ይችላል ያ የኔን ልጆች እንዲያሳድግ ወይም ደግሞ እኔ የወንድሜን ልጅ እንዳሳድግ እሷም ያለ ፍላጎቷም ቢሆን እሱም ያለ ፍላጎቱ ቢሆን ባህላችን ጎሳ ያስገድዳል ምክንያቱም እሷ ሄዳ ሌላ ቦታ ልትገባ ትችላለች ባሏ ከሞተ እነዛ ልጆች ይጎሳቆላሉ ባልወለዳቸው አባት ፊት ይጎሳቆላሉ ከሚል ነው እሱም ቢሆን የፈለገችውቱን ያለ ፍላጎቱ ይገደዳል ጎሳችን ያስገድዳል በይበት ለጻናቶች ተብሎ ነው ወይም ደግሞ እሷ ባትወልድም ሞያ ሊኖራት ይችላል ተፈላጊ የምትወደድ ልትሆን ትችላለች ከዛ ጎሳውስ ከዛ ቤተሰውስ ላትወጣ ማህበረሰቡ ካለው ፍቅር የተነሳ እዛው እሷን ለማስቀረት የሚደረግ እንትን ነውና ውርስ ይባላል ዋሪስ ሌላው ደግሞ ተጠቅልሎ መግባት ማለት ሴቷ ጋር ወንድ ነው ተጠቅልሎ የሚገባው ጎረምሳ አስከትሎ በቃ እንደ ሰርገኛ ሆኖ ድንገት ይገባል ሴቷ ራሷ ጥላቻ ካላት ሁሉ ውሃ ትደፋለች በሳት ላይ ጥላቻ ካላት አላ እንዴት እንደዚህ ይሆናል በሚድጃ ሰዓት እንዳይቃጠል ውሃ ሁሉ ትደፋለች ወደ ማግባባት ይከድና ወይም ደግሞ ሹራ ይደረግና ከሽማግሌዎች አይ ይሄ ቦታ ምክንያት በቂ ምክንያት ካለ የሚያስከለክለው የማያሰጥ ነገር ካለ ወደ ሌላ እዛው በዛው ቤተሰብ ውስጥ ይሄኛው በዚህ ይሄ ምክንያት ስላለ ይሄው እኔ እሰጣዋለሁ ይሄ ወይም ደግሞ ያጎቴ ልጅ እዛታ ቢሰጣው በቃ አንተ እንሰጣለን እንግዳህን ይዘተነስ ቀጠሮን ያዝ ይባላል በዚህ ጊዜ በቀቤና ወረዳ አሁን ያለው የጋብቻ ስርዓት ጠይቆ መውሰድ ሲሆን እርሱም በእስልምና ሸሪዓ ህግ መሰረት የኒካህ ስነ ስርዓት የሚደረግለት ይሆናል የተወደዳችሁ ያሱና ቴሌቪዥን ተከታታዮች ቀቤና ብሔረሰብ ከዚህም በላይ ታሪክና ስርዓት ያለው ተላላቆች የሚከበሩበት ሸሪዓ የሚፈጸምበት ታዳጊዎች ይህንን አይተው የሚያድጉበት ብሔረሰብ ነው ቀቤና የዛሬን አበቃን በቀጣይ በቀቤና ወረዳ ከሚገኙ በርካታ ሐሪማዎች ወይም ሐድራዎች መሐከል በፈረንጅቴ ቀበሌ ገበሬ ማህበር የሚገኘው የዳንሺ ሐድራን የሰይድ ጀማሉዲን ሐሪማን የሼክ ሰዒድ መሐመድ ሀዊ ሐሪማን እንዲሁም የቃጥባልና የዘቢ ሞላ ሐሪማዎችን በወፍ በረር እናስቃኛችኋለን እስከዛው ዒድ ሙባረክ